የቀዳማዊት እመቤት ጽፈት ቤት በመጀመሪያ ዙር በሁሉም ክልሎች ካስገነባቸው 22ኛ ደረጃ ትምህርት ቤቶች መካከል የሆነው ኢፈ ቢሊቃ 2ኛ ደረጃ ትምህርት ቤት ግንባታውን ለመጨረስ 13.8 ሚሊዮን ብር ወጪ ተደርጎበታል። ትምህርት ቤቱ በሁለት ፈረቃ 1800 ተማሪዎችን የማስተማር አቅምም አለው። የቀዳማዊት እመቤት ጽፈት ቤት በሁሉም የሀገሪቱ ክልሎች የተሰሩትን ትምህርት ቤቶች መምህራን ተማሪዎችም ሆኑ የአካባቢው ማህበረሰብ ጥበቃና እንክብካቤ እንዲያደርጉላቸው ተናግረዋል። በሃዊ ጉዲና ወረዳ ዳሮ ቢሊቃ ያሉ የአካባቢው ነዋሪዎች አዲስ ወደ ተሰራው 2ኛ ደረጃ ትምህርት ቤት ልጆቻቸውን በመላክ እንዲያስተምሩም ጥሪ አድርገዋል። እንዴ ዛሬ በዚህ ሁኔታ ተገናኝተናል። የዛሬ አመት ተኩል አካባቢ ነው መሰለኝ የመጣ ነው። እንግዲህ ትምህርት ቤቱ አልቆ ደግሞ መልሰን ለእናንተ ለማስረከብ ነው የመጣ ነው። ግን አደራ ማለት የምወደው ልጆች እንድትማሩ ነው። ዩኒፎርም ለብሳችሁ በጣም ነው የምታምሩት እዛ ጋር እና በርትታችሁ ተምራችሁ አገራችሁን ራሳችሁን ቤተሰባችሁን እንድትጠቅሙ አደራ ማለት እወዳለሁ። ሰው ከተማረ ራሱን መሆን ይችላል፣ ለሌላም ሰው ይተርፋል እና አደራ ተማሩ ማለት እወዳለሁ። ትምህርት ቤታችሁን በደንብ ያዙ፣ የእናንተው ንብረት ነው። ስላየኋችሁ ደስ ብሎኛል። አመሰግናለሁ። ትምህርት የሁሉ ነገር መነሻ መሆኑን የተናገሩት የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ ኢትዮጵያ ውስጥ አዲስ መንገድ ያሳዩ ላሉት ቀዳማዊት እመቤት ምስጋናቸውን አቅርበዋል። እጅግ ምንወደውትና ምናከብሮት የትውልድ እናት ለትውልድ ብርሃን ያወጡ ያሉ ኢትዮጵያ ውስጥ አዲስ መንገድ ያለፉ መሪዎች ያላደረጉትን ያደረጉ ያሉ ከኢትዮጵያ ጫፍ እስከ ጫፍ በክልላችንም በኦሮሚያ ዘመናዊ ትምህርት ቤቶችን ያስፋፉ የዛሬውን ትውልድ ብቻ ሳይሆን የነገውን ትውልድ የነገዋን ኢትዮጵያ ያዘጋጁ ያሉ የትውልድ እናት ወይዘሮ ዝናሽ ታያቸው በዚህ ሁኔታ ስለመጡ እዚህ ማላችን ስለተገኙ ይሄን ትምህርት ቤት ሰርቶ ስላበረከቱልን ለህዝባችን በራሴና በክላችን ህዝብ ስም በጣም እናመሰግናለን። ገለቶ ማማረስ ፈልጋለሁ። የለውጡ መንግስት በኢትዮጵያ ታሪክ ያልታየ መሪነትን በተግባር አሳይቷል ያሉት ርዕሰ መስተዳድሩ ህዝብን ማገልገል ማለት ይህ ነው ሲሉ አክለዋል። ይህንን መንገድ ተከትለንም እንሰራለን ሲሉ ቃል ገብተዋል። ባለፉት ስርዓቶች ኢትዮጵያ ውስጥ የነበሩ መሪዎች ከኢትዮጵያ መዝረፍ ከኢትዮጵያ መስረቅ ነው የነበረው ስራቸው። አሁን የለውጡ መንግስት በክቡር የዓለም የሰላም ሎሬት ክቡር ዶክተር አብይ አህመድ የሚመራው የለውጡ መንግስት ከውጭ የለመነ ኢትዮጵያን ከውጭ ብቻ ሳይሆን ደግሞ ከዛም ድጋፍ ሲጠፋ ቀን ከሌሊት ቁጭ ብሎ ጽፎ መጽሐፍ አዘጋጅቶ የተሸጠውን መጽሐፍ ደግሞ ትምህርት ቤት እንዲገነባበት በማድረግ አዲስ ምዕራፍ በኢትዮጵያ ታሪክ እንዲቀመጥ መሪነት ማለት ምን ማለት እንደሆነ፣ ህዝብን ማገልገል ማለት ምን ማለት እንደሆነ፣ ህዝብን መውደድ ማለት ምን ማለት እንደሆነ በተግባር እያሳያችሁን ስለሆነ በጣም እናመሰግናለን። እግዚአብሔር ይስጥልን። ትምህርት ቤቱ በመሰራቱ ከፍተኛ ደስታ እንደተሰማቸው የተናገሩት መምህራን በቀደመ ጊዜ የነበረውን የመማር ማስተማር ሂደት ማስታወስ እንደማይፈልጉም ተናግረዋል። በፊት እዚህ ትምህርት ቤት ውስጥ የምናስተምረው ቆርቆሮ ውስጥ ነው። ጠዋት ጠዋት በጣም ይበርዳል፣ ከሰዓት ደግሞ በጣም ያቃጥለናል። በዚሁም ደግሞ የቀሩት ደግሞ ዛፍ ስርና እንጨት ስር ይማራሉ ነበረ። እኛም እንደዛ በጣም እዚህ በመድረሳችን ወይም እዚህ በማስተማራችን በጣም ይቆጨናል ነበረ። አሁን ግን ያገኘ ነው ይሄ በጣም ከዩኒቨርሲቲም በላይ የሆነ ትምህርት ቤት ስላገኘን በጣም ደስ ብሎናል። በዚህም አጋጣሚ የጊፍት ዶናችን ወይም አዴ ዝናሽ ታያቸውን በጣም ማመስገን እንፈልጋለን። በስነ ስርዓቱ ላይ ቀዳማዊት እመቤት ዝናሽ ታያቸው፣ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ሌሎች የክልሉ ከፍተኛ አመራሮች ተገኝተዋል።